ፍጻይ የተባለው ግለሰብ ታዳጊዋን አስመልክቶ በተናገረው ንግግር በርካቶች ማዘናቸውን ገልጿል። በረከት ገብሬዋ እሱ ስለተናገረው እጅግ እየሰቀጠጠ ነበር። እጅግ በጣም ነውረኛ ሰው ሆኗል። ቃል በቃል ለዲቃላ ህፃን አይመለከተንም ነው ያለው። በጣም ነው ማዝነው ስትል ሐሳቧን ገልጻለች። በረከት ገብሬዋ ያስፈራይ ነገር ደግሞ እሱ ጋር የዳቹ የምትገለፍጡ ሰዎች ማየቴ ነው ስትል ሐዘኗን ገልጻለች። በረከት ገብሬዋ አስቀድማ ታመምኩላችሁ፣ ልጆቼን በሙሉ አይኔ ማየት ፈራው፣ ያንገበግበኝ ጀምሯል። ያንገበግበኝና ያሳዘነኝ ነገር ደግሞ ደፋሪው መከላከያ ምስክር ሆኖ የቀረበችው እህት ታላቅ እህቱ መሆኗ ነው። አፏ ውስጥ የተሞላ አሸዋ ሳይሆን እምነት ቀብቻት ነው ማለቷን መስማቴ እንዴት አጥንቴን ሰበረው መሰላችሁ። ይህ አውሬ ቤተሰብ የትኛውም ሃይማኖት ሆነ ብሔር አይወክልም። አጥብቀን እንቃወማለን። ፍትህ እንጠይቃለን። የሞት ፍርድ እንጠይቃለን። የሞት ፍርዱን እንዲያጸድቁልን አጥብቀን እንጠይቃለን። ሼር ሼር ፍትህ እያላችሁ ጻፉ ስትል በረከት ገበሬው አስቀድማ ተናግራለች። ከዛም ባሻገር ሞጣ የተባለው ሰው በተናገረው ንግግር ላይ እጅግ በጣም ማዘኗን ገልጻለች። እሱ ለተናገረው እጅግ እየሰቀጠጠኝና በጣም እየቀፈፈኝ ነው። እጅግ በጣም ነውረኛ ሰው ሆኗል። ቃል በቃል ለዲቃላ ህፃን አይመለከተንም ነው ያለው። በጣም ነው ማዝነው። ያስፈራኝ ነገር ደግሞ እሱ ጋር እየሄዱ የሚገለፍጡ ሰዎች ማየቴ ነው ብላለች። ሌላው በቴዎድሮስ ተክለ አረጋይ ገጽ ጋዜጠኛ ቴዎድሮስ ተክለ አረጋይ ገጽ የተጋራው የሚለው ይህንን ነው። ሞጣ ቀራኒው የሚባል ስጋ የለበሰ ጋኔል ሞጣ ቀራኒው የሚባል ስጋ የለበሰ ጋኔል የሚኖርበት ሰሜን አሜሪካ በህፃናትና በሴቶች ላይ ጥቃት በሚያደርሱ ሰዎች ላይ የማያዳግም ቅጣት ስለምትቀጣ ፈርቶ እንጂ ይሄ ስጋ ለበሰ አጋንንት ህፃናትን ደፍሮ ከመግደል አይቦዝንም ነበርም። ነገርኳችሁ እኮ ከዛሬ ይልቅ ነገ ያስፈራኛል። እናቲቱንም ድፈሯት የሚል ሌሎች ለጽሁፍ የሚቀፉ ቃላት ወሲባዊ ጥቃት ደርሶባት በአሰቃቂ ሁኔታ በተገደለችው ህፃን ሄቨን ላይ ተናግሯል። ለሞጣ ቀራኒዮ ህፃን ሄቨን ከአማራና ከትግሬ መወለዷ ወንጀል ሆኖባታል። እናም ይሄ የሆነባት እጅግ ዘግናኝ ነውረኛ ወንጀል ይገባታል እያለ ነው ሞጣ ቀራኒዮ። በጣም የሚያሳዝን ነገር ነው ደግሞ የእሱ እንደዛ መዘላበድ ብቻ አይደለም የሚደግፉት ሰዎች መኖራቸው ነው። እኔ በግሌ አንተ ያለህበት ሰሜን አሜሪካ የምኖር ብሆን ኖሮ መሀል አናትህን በጥይት በስችልህ የምገባበት ገባ ነበረ። አንተ ነህ የሄቨን ገዳይና ደፋሪ፣ አንተ አውሬ ሰው በላ በማለት ዘካርያስ ኪሮስ ጽፏል። እንግዲህ ትላንትና ማታ እሱ የሚያስተላልፈው ላይቭ ሀዘንተኛዋና ታይታ ራሷን ስታ ነበር የወደቀችው በማለት ገልጸውታል። በእናትየው ዙሪያ የነበሩ ሰዎች እግዚአብሔር እጁን ይስጠው ነበር ያሉት። ከዚህ በላይ የምንለው ነገር ስለሌለ ብለዋል። ይህ በምስሉ ላይ የምትመለከቱት ሞጣ ይባላል። በቅርብ ጊዜ አክቲቪስት ነኝ በማለት በሶሻል ሚዲያው የነቃ ተሳትፎ ያደርጋል። አጸያፊና ከኢትዮጵያዊነት የማይጠበቅ ይህ እውነት ሰው ነው የሚያስብል ጥያቄ የሚያስጠይቅ ክፉ ቃል ካፉ ወጥቷል። ኢትዮጵያውያን አንድ ሆነን ፍትህ ለሄቨን በምንልበት ጊዜ እሱ ግን እናትየዋን ልክ እንደ ልጅየው መድፈር ነበረ በማለት በአደባባይ ይናገራል። ይህ ግለሰብ ቤተሰብ ያለው ልጆች ያሉ ሲሆን እዛ አሜሪካ ቁጭ ብሎም ይህን አጸያፊ ንግግር ተናግሯል። የአሜሪካን ሕግ ምን ይላል? እውነት እንደዚህ ተናግሯል? ፍሪደም ኦፍ ስፒች ያለበት ሀገር ነው ተብሎ ዝም ይባላል? አሜሪካን ሀገር ያለ የኢትዮጵያ ኤምባሲ ጠበቃዎች፣ ግለሰቦች ጉዳዩን ወደ ሕግ ወስደው በሕግ የሚዳኝበት መፍትሄ እንዲመጣም ተጠይቋል። እሱ ጋር እየሄዱ የሚገለፍጡ ጊፍት የሚሰጡ ከሰይጣን በላይ ሰይጣን እንዳይሆኑ ይጠንቀቁ። ይህ ግለሰብ በሴትና በእናት በሕፃኗ ልጅ የቀለደ ሰው ነው፣ ወይም አይገባ ቃል የተናገረ ሰው ነው። እናም በርካቶች ባሰፈሩት መልእክት ከደፋሪው ጌትነት ለይተን ማናየው መሆኑን ልትገነዘቡ ይገባል። እሱ ጋር እየሄዳቸው የምትገለፍጡ ጊፍት የምትሰጡ በአጠቃላይ ተብሏል። የእሱን እንኳን ሜንታል ኬዝ ነው ቁጭ ብሎ የሚለይኩ ሼር የሚያደርጉ ጊፍት የሚሰጡ በተለይ ሴቶች ምን ልንላቸው ነው? አፈርኳሌ ቆቦ ማፈሪያዎች ብሏል። ሌላው በሶሻል ሚዲያ መልእክቱ እዚህ ላይ የበረከት ገበሬዋን መልእክት እናነሳለን። እሱ ለተናገረው እጅግ እየሰቀጠጠ ነበር። እጅግ በጣም ነውረኛ ሰው ሆኗል። ቃል በቃል ለዲቃላ ህፃን አይመለከተንም ነው ያለው። በጣም ነው የማዝነው። ያስፈራኝ ነገር ደግሞ እሱ ጋር እየሄዱ የሚገለፍጡ ሰዎች ማየቴ ነው ብላለች። እንግዲህ ጉዳዩን ወደ ብሔር፣ ወደ ዘር፣ ወደ ሃይማኖት እንዳትወስዱትም ስትል ቀደም ሲል
ሐሳቧን አስፈራ ነበር። ሞት ያለበት ሀገር በሕፃናትና በሴቶች ላይ ማዳግም ቅጣት ስለሚቀጣ እንጂ ሞጣም ሕፃንን ከመድፈር ከመግደል ይቦዝናል ብያላስብም ብለዋል። ንግግሩን ሰምቼ በጣም ይቀፈፈኝ። የእውነት አሳፋሪ ንግግር ነው። ደሞ ትንሽ ቆየት ብሎ ይቅርታ አልኩ ብሎ ሲቀባጥር ሰማው። አንድ ሰው የሰው ህመም ካልገባው ሰው ነው ይባላል እንዴ? የኢትዮጵያን ሁሉ ህመም እኮ ነው ይሄ። እንደሱ አይነት ሰው እዝነትም አይገባውም። ከሱ መልካም ነገር መጠበቅ የለብንም። እሱ ብቻ አይደለም፣ ሞጣ የሚባል አንድ የሶሻል ሚዲያ አንበሳ ነኝ ባይ በመሳደብና አፉን በመክፈት ብዙ ጊዜ ፈን ይፈጥራል። በቁጥር ቲክቶክ ላይ ብዙ ፎሎወርም አፍርቷል። ቁም ነገር የለውም፣ ስድብ ብቻ ነው። በስድብ ፒኤችዲ ያገኘ ይመስላል። ሚዲያ ላይ ወጥቶ ታላላቅ ሰዎችን ጭምር በመሳደብ ለብዙዎች ፈን እየፈጠረ ብዙ ተከታዮችን አፍርቷል። አሁን የሆነ ነገሮችን ለመፍጠር ይጋጋጣል። አሁን ግን መረን ለቆ ሃይማኖት ውስጥ ገብቶ ኦርቶዶክስ ሃይማኖትን ሲያቃልልና ሲያዋርድ እጅግ በጣም የሚያናድድ ነው። ቅድስት ጊዮርጊስና ቅድስት አርሴማን በዛ ልክ ሲያጣጥል ስሰማ ይህ ሰው በውጭ ከሚኖሩ ህዝበ ክርስቲያን ጋር በመተባበር ወደ ሀገራችን መምጣትና ለፍርድ መቅረብ አለበት እላለሁ የሚሉም ሀሳቦች ተሰንል። እሱ እንኳን የአእምሮ በሽተኛ ነው። እኔን የገረመኝ ለእሱ ቲክቶክ ላይ ጊፍት እየሰጡ ቁጭ ብለው እሱን የሚያደንቁ የሚያበረታቱ ከደፋሪው የማይለዩ ናቸውም ተብሏል በመልእክቱም። እንግዲህ እንደ ሀገር ታመናል። እንደ ሀገር እጅግ የሚያሳዝን ሁኔታ ላይ ነን። እናትን እየሰደበ እያንቋሸሸ ሴቶች ናቸው በርታ የምትሉት ጊፍት ስጦታ የምትሰጡት። ንግግሩን ሰምቼ በጣም ነው የቀፈፈኝ። የእውነት አሳፋሪ ንግግር ነበር። ደሞ ትንሽ ቆየት ብሎ ይቅርታ አልኩ ብሎም ሲቀባጥር ስሰማው እንደው አንዳንድ ሰው ህመሙ ሳይታወቅለት ይኖራል ብዬ አዘንኩኝ። እኔ ግን የሁሉም ኢትዮጵያን ህመም የሆነውን ጉዳይ ይህ ግለሰብ የተናገረበትና የገለጸበት መንገድ አሳዛኝ ነው። በእውነት ለሱ መታዘን አለበት። ይህ ጤነኛ ሳይሆን በሽተኛ ነው። ቲክቶክ ላይ ቁጭ ብሎ በሰዎች ጊፍትና በሰዎች ስጦታም ራሱን ህመም ላይ እየጣለ ህዝብን በመሳደብና በማንቋሸሽ አዋቂዎችን ምሁራንን በመስደብ ራሱን ዝነኛ ያደረገ፣ እኛስ ምንከተለውን እናቃለን ይሆን? ይህ ጉዳይ ራሳችንንም ዞር ብለን እንድንፈትሽ ያደርጋል። እያገነናቸውና ዝነኛ እያደረግናቸው ያሉት እነኚህ በአስተሳሰባቸው የወረዱ ለኢትዮጵያ ህዝብ አብሮነት ሳይሆን እንደ ህዝብ በመከፋፈልና በመለያየት ኢትዮጵያውያንን በአንድነት እንዳይቆሙ የሚያደርጉ ናቸው። ለህፃን ፌበን ፍትህ ፍትህ በምንልበት ጊዜ ይህ ሰው ያደረገው ነገር አሳፋሪ ነው። ፈጣሪ አምላኬ ሆይ እሱ ሲናገር ለሰማው ጆሮ ዘገነነኝ። ግን ይሄ ሰው ሰው ነው? ሰው መሆኑን ስለተጠራጠርኩ ነው። ልጆች ያለው ሰው እንደዚህ ይሆናል? ለእሱ ስድብ አያስፈልገውም። ምክንያቱም የትኛውም ስድብ ስለማይገልጸው ሰይጣን እንኳን ተንኮል ከሱ ስለሆነ የተማረው የሚማረውም ሲጀምረው ከእውነት ነፃ ወይም ከእውቀት ነፃ የሆነ ሰው ስለሆነ ሲቀጥል የሚመሰክሩለት የሚከራከሩለት መኖራቸው ያሳዝናል። ይቅርታ ብሏል የሚሉ ከሱ የባሱ ለሁሉም ፈጣሪ ስራውን ይስጠው። ይቅርታ ከዚህ በኋላ ምን ያደርጋል? የእናትየውን ቅስም ከሰበረ በኋላ የሕፃኗን ቤተሰቦች የፍትህ ጥያቄ ካድበሰበሰ በኋላ በብሔርና በሃይማኖት ከልሎ እኛ አያገባንም ካለ በኋላ እጅግ በጣም በሚያሳዝነው አጥንትን በሚሰረስር ቃላት ከተናገረ በኋላ ይቅርታ አላለ ለእኛ ምን ጉዳያችን ነው? ከዚህ ቀደም በተደጋጋሚ በሃይማኖትና በተለያዩ እምነቶች ላይ ሲናገር ብዙዎች እየሳቁና እየተሳለቁ አልፈውታል። ነገር ግን ይህ ጉዳይ ስር ሰዶ በሕፃኗም በታዳጊዋ ህይወት ላይም ሲሳለቅ ዝም ልንለው አይገባም። ይህ ጉዳይ የፍትህ ጥያቄ ነውና ባለበት እንዲጠየቅ እንላለን ብለዋል በርካቶች። ሸገር አዲስ ይህንኑ ወደ እናንተ አደረስን።